ሰላም እንዴት ናችሁ? አቤኔዘር ነኝ። ዛሬ ከመጨረሻውን ቪዲዮ ይዤላችሁ መጥቻለሁ። ስለ ክፍያ ነው የምናየው ዛሬ። ሞስት ኢምፖርታንት ፓርት ውስጥ ስለሆነ ገንዘቡ ፓርት ላይ ስንመጣ እና ቀላል ነው። ይሄም እንደሌሎቹ ብዙ የሚከብድ ነገር የለውም። ምናልባት ያለፉትን ኤፒሶድ ካላያችሁ እነሱን አይታችሁ ብትመጡ አሪፍ ነው። እንዲሁም ደግሞ የተለያዩ ፋይሎችን ከፈለጋችሁ ቴሌግራም ላይ ያስቀምጥላችኋለሁ። አቤኔዘር ቲቪቲ ቴሌግራም ላይ አቤኔዘር ቲቪቲ ብላችሁ ሰርች ስታደርጉ ይመጣላችኋል። ወይም የቴሌግራም ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ እና የዛሬ ቪዲዮን ወደዛ ነው። እሺ ስለ ክፍያው ስናወራ ሜቢ እስካሁን ካየናቸው ይቀላል የማስበው ይሄ ፓርት ነው። ምክንያቱም ብዙም ፕሮሰስ አያስፈልግም እና ፕሮሰሱን ለማየት ዲስክቶፓችን ወይም ደግሞ አፕሊኬሽኑን የምትጠቀሙ ከሆነ አፕሊኬሽኑን ትከፍቱና እቺ ፕሮፋይል ቦታ ፎቶ የምትታየው ቦታ ላይ ጫፍ ያለችውን እናንተ ጋር ትመጣለች። ትገቡና እዚች ጋር ሴቲንግ አለ። ሴቲንግ የሚለው ፓርት ትገባላችሁ። ከዛ ምናልባት እዚች ጋር ድጋሚ ፓስዋርድ እንድታስገቡ ሊጠይቃችሁ ይችላል። ስለዚህ እናንተም ድጋሚ ፓስዋርዳችሁን ታስገባላችሁ። እሺ ፓስዋርዳችሁን ካስገባችሁ በኋላ ይሄ ሌአውት ይመጣል። ከዛ ጌት ፔድ የሚል እዚች ጋር አለች። ጌት ፔድ የሚለው ቦታ ላይ እንገባለን። እዚህ ጋር አድ ሜትድ የሚል አለ። አድ ሜትድ የሚለውን ጋር እንገባለን። ከዛ አድ ሜትድ የሚለው ከገባን በኋላ እነዚህ አማራጭ አሉ። እነዚህ የምትጠቀሙ ከሆነ ሴታፕ ማድረግ ትችላላችሁ። ግን እኔ የምጠቀመው ዳይሬክት ቱ ሎካል ባንክ የሚል ስለሆነ እዚች ጋር ሴታፕ የሚል አለ። ዳይሬክት ቱ ሎካል ባንክ የሚለው ሪኮማንድድ ፎር ኢትዮጵያ ይላል። እዚች ጋር እንደምታዩት ዳይሬክት ቱ ሎካል ባንክ የሚለው ሴታፕ እንላለን። ዘን ሴታፑ ጋር ከገባን በኋላ ዳይሬክት ቱ ሎካል ባንክ የሚለው እዚች ጋር ስዊፍት ኮድ ይጠይቀናል። የኢትዮጵያ ላይ የሚገኙ የተለያዩ ባንኮች የራሳቸው ኮድ አላቸው። የምትጠቀሙበት ባንክ የፈለጋችሁት አዋሽ ከሆነ አቢሲኒያ ከሆነ የኢትዮጵያ ንግድ ባንክ ከሆነም ስዊፍት ኮዳቸውን ታስገባላችሁ። ይህንን እንዴት ላገኝ ካላችሁ ደግሞ ሰርች ማድረግ ትችላላችሁ። ለምሳሌ የኢትዮጵያ ንግድ ባንክ ስዊፍት ኮድ ሰርች ሳያደርግ ያመጣልኛል። ስለዚህ እናንተም ሰርች ታደርጉና ማግኘት ትችላላችሁ። እና እቹስና ጫም ትቶልኛል። ይሄንን ኮፒ አደርጋለሁ። አሁን እንደ ኤግዛምፕል ማሳያችሁ የኢትዮጵያ ንግድ ባንክ ነው። እናንተ የምትጠቀሙበት ባንክም የራሳቸው ስዊፍት ኮድ አላቸው። እነሱን ትጠቀማላችሁ። ዘንድ ኮፒ ካደረግን በኋላ እዚች ጋር ፔስት እናደርጋታለን ማለት ነው። ዘንድ ፋይንድ እንላለን። ፋይንድ ካልን በኋላ ይኸው አምጥቶልናል የኢትዮጵያ ንግድ ባንክ እንደምታዩት እና እዚች ጋር ብራንች ምናምን ነገር ታስገባላችሁ። ያላችሁበት ብራንች አካውንት ነምበር ደግሞ የእናንተን አካውንት ነምበር እዚህ ጋር ታስገባላችሁ። የመጀመሪያ ስማችሁ፣ ላስት ኔም፣ አካውንት ኔም፣ ከዛ አድሬስ፣ ሲቲ፣ ካንትሪ አለ። ከዛ ፎን ነምበር ወደ ኢትዮጵያ ተቀይሩት እና እዚች ጋር ከዛ ኔክስት ትላላችሁ። ኦልሬዲ እኔ ክሬት ስላደረኩኝ አካውንቴ ሰሚት ስላደረኩኝ ስላስገባሁኝ ድጋሚ እንትን አይደለም። ግን እናንተ እዚች ጋር ቀላል ነው እንዳያችሁት። አካውንት፣ ብራንች ኔም፣ ላስት ኔም፣ ከዛ አድሬስ አለ፣ ሲቲ፣ ካንትሪ፣ ከዛ ፎን ነምበር ይሄን አግሪመንት ተስማሙና ኔክስት ብላችሁ ትጨርሳላችሁ ማለት ነው። ዘን እዚህ ጋር እንደምታዩት ዊዝድሮዋል ፊ አለ። ምን ማለት ነው? ለምሳሌ $5 ካላችሁ አፕወርክ ላይ ዊዝድሮ ስታደርጉ 0.99 ወይም ደግሞ $1 ማለት ነው። $1 ይቆረጥባቸዋል። $4 ነው እናንተ ጋር የሚመጣው ትራንዛክሽን ፊ ነው ማለት ነው። ወይም ዊዝድሮዋል ፊ ይባላል። ትራንዛክሽን ስታደርጉ ወደ ዳይሬክት ባንክ የሚቆረጥ ብር ነው። ይሄ እንደ አፕወርክ ህግ ነው፣ ይቆረጣል ግዴታ። ኔክስት ካላችሁት በኋላ ጨርሳችኋል። አካውንታችሁ ሴታፕ ሆኗል። ከዛም በኋላ ትራንስፈር ስታደርጉ ለምሳሌ $5 ካላችሁ ትራንስፈር ካደረጋችሁ በኋላ የሚባዛው እዚች ጋር እንደምታዩት የኔ ላኩልኛል አይደለ? በዚህ $1 ነው የሚባዛው። ከዛ የሚደርስ ደግሞ ኤስቲሜትድ አማውንት ብሎ እዚች ጋር አስቀምጠዋል። በኢሜይል ይላክላችኋል። ትራንዛክሽን ፕሮሰስ ላይ የሚላችኋል። ከዛ ከ3 ቀን በኋላ ኮምፕሊትድ ብሎ ወደ አካውንታችሁ ቀጥታ ላይ ወደ ብር ተመንዝሮ ነው የሚገባላችሁ። ስለዚህ ቀላል ፕሮሰስ ነው። እናንተ ብዙ የምታደርጉት ነገር የለም አለ። እዚች ጋር አማራጭ ዊዝድሮ የምታደርጉበት ጌት ፔድ የሚለው ላይ አማራጭ አለ፣ ዊዝድሮ የምታደርጉበት አማራጭ እና በዛ ላይ ዊዝድሮ ማድረግ ትችላላችሁ። እንደነገርኳችሁ 0.9 ወይም ደግሞ አፕሮክሲሜትሊ $1 ይቆረጥባችኋል ለትራንዛክሽን። ከዛም በኋላ ከ3 ቀን በኋላ ምን ይደርሳል? ገንዘቡ እናንተ ጋር ይደርሳል ማለት ነው። 3 ቀንም ላይቆይ ይችላል። አንዳንዴ በጊዜም ሊደርሱ ይችላሉ። ስለዚህ ቀላል ፕሮሰስ ነው። እንደነገርኳችሁ ብዙ የሚከብድ ነገር የለም። ስላከፋፈሉ ይሄን ይመስላል።
እሺ ስለ አፕወርክ አጠቃላይ ይህን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። አይ ሆፕ ትንሽ ጠቅሜያችኋለሁ ብዬ ተስፋ አደርጋለሁ። የማውቀውን ሁሉም ነው የነገርኳችሁ። እንዲሁም ደግሞ ሜቢ የረሳሁት ፓርት ካለ እናንተ ወይም ደግሞ ፍሪላንስ ከሆናችሁ በኋላ እየተጠቀማችሁ እያለ ግራ የገባችሁ ፓርት ካለ ጠይቁኝና እኔም ሪሰርች አድርጌ እኔም የማውቀው ነገር ጨምሬ ቪዲዮ ሰራላችኋለሁ። ኮሜንት ላይ አስቀምጡልኝ። እንዲሁም ደግሞ ሌላ ቀጣይ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ላይ አስቀምጡና እዛ ላይ አይቺ ለመስራት እሞክራለሁ። አይ ሆፕ ጠቅሟችኋል ብዬ ተስፋ አደርጋለሁ። እና ደግሞ ላይት ወደቀ እና ሼር እያደረጋችሁ ለሌሎቹ፣ ምክንያቱም ብዙዎች የሚጠቀሙበት ነገር ነው። እና ደግሞ በቀጣይ ቪዲዮዎች ደግሞ ለየት ያሉ ቪዲዮዎችን ሰርቼ ለመልቀቅ እሞክራለሁ። እንደነገርኳችሁ ቴሌግራም ላይም ፋይሎች አሉ፣ አቤኔዘር ቲኤንቲ። እዛ ላይ አፕዴትም የተለያዩ ነገሮችን ማግኘት ትችላላችሁ። ስለዚህ አቤኔዘር ቲኤንቲ ብላችሁ ሰርች አድርጉ፣ ቴሌግራም ላይ ይመጣላችኋል። እንደነገርኳችሁ ሊንኩም ደግሞ አለ፣ የቴሌግራም ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ። እሺ በጣም አመሰግናለሁ ስለተከታተላችሁ። እንዲሁም ደግሞ ለጓደኞቻችሁ ሼር አድርጉ። አቤኔዘር ነበርኩ። አቤኔዘር ቲኤንቲን ሰብስክራይብ ማድረግ እንዳትረሱ። ሌሎች ኮንቴንቶችን ኦልሬዲ እየሰራሁ ስለሆነ እነሱን ሰርቼ ሞር ደስ የሚሉ ኮንቴንቶች እያዘጋጀሁላችሁ ነው። ሰብስክራይብ አድርጉ፣ ሼር አድርጉ። ቻው።